ቤት መሪ ማዘጋጃ ቤት የኢኮኖሚ ዘርፍ ኃላፊ ነኝ። 02 ቀበሌ የከተማችን ቀበሌ በጣም የረጅም ጊዜ ጥያቄ ነበራቸው። ከላይ ከገደማው መውጫ ጀምሮ እስከ ታች ድረስ የሚወርደው ጎርፍ በጣም በኃይለኛው ይበላቸው ነበር እና በርካታ ድሆችን ሲያሰቃየ ነበርና ሲያንገላታ ነበር ጎርፍ እንደሆነ መረጃዎቻችን ይጠቁማሉ። ይህን መረጃ መነሻ በማድረግ በመዘጋጃ ቤት በጋራ አመራሩ ገምግመን የእነሱን መልስ በምን መንገድ እንሰጣለን፣ ምን እናግዛቸውና ምን እንስራላቸው ብለን አስበን በራሳችን በጀት ምን ቢሆን ይሻላል ብለን የተነጋገር ነው። አንደኛ ጉልበት ማህበረሰቡ ችሎ ቢያንስ መዘጋጃ ቤቱ ደግሞ ወደ 700 ሺህ ብር በሚፈጅ ወጪ ደረጃውን የጠበቀ ኮንክሪት ዲሽ ቦይ እንሰራላቸው የማህበረሰቡን ችግር ይቀርፋል ብለን አስበን ነው። እንግዲህ ይህንን ስናደርግ ያው በርካታ የማስተማሪ መገንባት ስራ ማህበረሰቡን ከሁለት ወር በፊት ሰርተናል።